what is management group? አሁን ዝም ብላችሁ ስታዩት ማኔጅመንት ግሩፕ ማለት ነው የሚለውን ስታዩ Azure ማኔጅመንት ግሩፕ ሎጂካል የሆነ ኦርጋናይዜሽናል ስትራክቸር ማለት ነው። ለምሳሌ አንድ ካምፓኒ ውስጥ ስትገቡና እናንተ የአዥር አርኪቴክት ናችሁ ተብላችሁ ወይም ደግሞ የአዥር ዲቨሎፐር ናችሁ ወይም ደግሞ አዥርን ማኔጅ ታደርጋላችሁ ተብላችሁ ስትመደቡ ምንድነው የምታደርጉት? ኦኬ እስኪ የኦርጋናይዜሽናል ስትራክቸር ምን ይመስላል ብላችሁ ትናገራላችሁ ማለት ነው። ኦኬ ኦርጋናይዜሽናል ስትራክቸር አለ። ለምሳሌ ኦርጋናይዜሽን ኔሙ ABC ከሆነ ABC የሚባለው ካምፓኒ ተመልከቱ። እዚህ ጋር ማን የሚባል ካምፓኒ አለኝ? ABC የሚባል ካምፓኒ አለኝ። just come here ABC የሚባል ካምፓኒ አለኝ። ይሄን ABC የሚባል ካምፓኒ መከፋፈል ትችላላችሁ። ይነዋል HR የሚባለው ራሱን የቻለ ግሩፕ ይኖረው። ኦኬ ከዛስ ፋይናንስ የሚባለው ራሱን የቻለ ግሩፕ ይኖረው። ኦኬ ከዛ በኋላ እዚህ ጋር መጣችሁ ደግሞ IT ደግሞ ለብቻው ግሩፕ ይኖረው ብላችሁ መስራት ትችላላችሁ ማለት ነው። ከዛ ለእያንዳንዳቸው ምን ማድረግ ትችላላችሁ? ይነዋል IT 3 ዲፓርትመንቶች አሉት። ስለዚህ ያው እንግዲህ ማኔጅመንት ግሩፕ ነው ማለት ነው። ይሄ ቶፕ ሌቭል ሩት ማኔጅመንት ግሩፕ ይባላል። ሩት ነው የሚባለው። ከዛስ ይሄ HR ማኔጅመንት ግሩፕ አላችሁ፣ ፋይናንስ ማኔጅመንት ግሩፕ አላችሁ፣ IT ማኔጅመንት ግሩፕ አላችሁ። በደንብ ከዛስ IT ላይ ተመጡና ይነዋት IT ሄልፕ ዴስክ የሚባል አለ። ስለዚህ ሄልፕ ዴስክ ማኔጅመንት ግሩፕ የሚባል ፈጥራለሁ። ከዛስ እዚህ ጋር መጥቼ እንደገና ደግሞ ፕሮግራሚንግ የሚባል ደግሞ አለ ማኔጅመንት ግሩፕ። ማኔጅመንቶች ካለ ኤኒ ማኔጅመንት ስራ የሚሰራበት ካለ ደግሞ ማኔጅመንት የሚባል እዚህ ጋር ማኔጅመንት ግሩፕ ፈጥራለሁ ማለት ነው። ተመልከቱ አሁን እነዚህ ግሩፕ ፈጠርኩ ማለት ነው። Azure ላይ እንደዚህ አድርጋችሁ መፍጠር ትችላላችሁ። ከዛ በኋላ ለዚህ ለሄልፕ ዴስክ ለራሱ ላይሰንስ ትሰጡታላችሁ። ሰብስክሪፕሽን ክሬት ማድረግ ትችላላችሁ። ለዚህ ሰብስክሪፕሽን ክሬት ማድረግ ትችላላችሁ። ለዚህ ሰብስክሪፕሽን ክሬት ማድረግ ትችላላችሁ። ይሄንን የሚያሰራን ነገር በአዥር ምን እየተባለ ይጠራል? Azure Management Group ይባላል ማለት ነው። As you can see here, Azure Management Group is a logical container that allows Azure administrators to manage access, policy, compliance across multiple Azure subscriptions ይላቸዋል ማለት ነው። You understand? ለምሳሌ ማለት ምን ማለት ነው? IT በምንም መልኩ ቢሆን የHR subscription አይነካም ማለት ነው። ኦኬ ይሄ አድቫንቴጅ አለው። Management Groups allows you to build Azure subscription tree ክሬት እንድናደርግ ያደርገናል። ትሪ ነገር ይፈጥርላቸዋል ማለት ነው። Azure resources are resources hierarchy on በሌቭል ነው ሃይራርኪውን የሚሰራላችሁ ማለት ነው። ናው እዚህ ጋር እንደምታዩት ማለት ነው ሩት ማኔጅመንት ግሩፕ አለኝ፣ ሂውማን ሪሶርስ፣ IT፣ ማርኬቲንግ አያችሁት አይደል? እንደዚህ ማኔጅመንት ግሩፕ አለ ማለት ነው። ስለዚህ ይሄ ማኔጅመንት ግሩፕ ሰብስክሪፕሽን አለው። ፕሮዳክሽን ላይ ስንመጣ ደግሞ ጂኦግራፊክ በዞን አድርጋችሁ ደግሞ ማኔጅመንት ግሩፕ ክሬት ማድረግ ትችላላችሁ ማለት ነው። እንዲህ ያደረጋችሁ የምትሰሩ ከሆነ ምን ይሆናል ማለት ነው? ይሄ ማኔጅመንት ግሩፕ እየተባለ ይጠራል ማለት ነው። እንዴት ነው የምናገኘው? ለሚሾዩ ሁላችሁም Azure አላችሁ ብዬ አስባለሁ። ከዚህ በፊት ኤክስፕሌን ለማድረግ ሞክሬያለሁ Azureን በተመለከተ ማለት ነው። ኦቨርቪው ሰጥቻችኋለሁ ምን እንደሆነ ኦቨርቪው Azure ምን ይመስላል የሚለውን ዛሬም የበለጠ ሰጣችኋለሁ እና እዚህ መታችሁ በደንብ ኤክስፕሌን አደርግላችኋለሁ ሌላ ጊዜ ማለት ነው። እዚህ ጋር የምታያት ከሆነች ማኔጅመንት ግሩፕ የምትላለች ታያችኋል። ይችን ክሊክ ብታደርጓት ነምበር 1 ከዚህ በፊት ያለኝ አሁን እኔ ዋና ሩት አለኝ አያችሁት። እዚህ ጋር ምን ይላል? Azure ሰብስክሪፕሽን አለ ይለኛል። ስለዚህ ማኔጅመንት ግሩፕ መፍጠር ከፈለኩ እዚህ መጣና ምን ማኔጅመንት ግሩፕ ነው የምትፈልገው ሲለኝ HR ለዋለሁ ማለት ነው። አያችሁት? HR ለዋለሁ። ማኔጅመንት ግሩፕ ዲስፕሌይ ኔሙ ምን ይሁንልህ ይለኛል። ዲስፕሌይ ኔሙ ማለት ሰዎች የሚያዩት ማለት ነው። ከዛ ለዚህ መጥቼ HR ማኔጅመንት ግሩፕ ብለው ምን ያደርግልኛል ማለት ነው? ለHR አንድ ማኔጅመንት ግሩፕ ክሬት አደረገልኝ ማለት ነው። ከዛስ HR ላይ ስፈልግ አንድ ሌላ ማኔጅመንት ግሩፕ ወይንም ደግሞ ሰብስክሪፕሽን ሴት ማድረግ እችላለሁ ማለት ነው። You guys understand? ስለዚህ ማኔጅመንት ግሩፕ ማለት a logical hierarchy of the groups of users within your subscription ማለት ነው። ስለዚህ Azure ላይ አሁን የአድቫንቴጁ ምንድነው? HRዎች ብዙ የሚጠቀሙ ከሆነ ብዙ በጀት መስጠት እንደማለት ነው። ከዛ ሰብስክሪፕሽን ተሰጣጣችኋላችሁ። ከዛ ሊሚት እንዳያልፉ ሴት ማድረግ ትችላላችሁ። it is a really big የሆነ ዲል ነው። ወደፊት በደንብ እየመጣን ስንማር በደንብ አሳያችኋለሁ ማለት ነው። therefore ማኔጅመንት ግሩፕ ይሄው HR ማኔጅመንት ግሩፕ የሚል ፈጠረልኝ እዚህ ጋር ይታያችኋል አይደል? it's very fast። ከዛ በኋላ ክሊክ አድርገው እዚህ ስር ምን መፍጠር ይችላል? አይዘር ማኔጅመንት ግሩፕ መፍጠር ይችላል ኦር ሰብስክሪፕሽን ክሬት ማድረግ ይችላል ማለት ነው። ይሄም አንደኛው ኦፕሽን ነው ማለት ነው። እሺ ሰርች ማድረግ ትችላላችሁ በዚህ ስር ያለ አለበለዚያ you can create another subscription management group ማለት ነው። ይሄን በማድረጋችሁ ምንም ኮስት አያደርጋችሁም። ስለዚህ ይሄ ማኔጅመንት ግሩፕ እየተባለ ይጠራል። ይሄንን እንዱ ዝም ብላችሁ ቲዮሬቲካሊ እንድታውቁት ነው የምፈልገው ማለት ነው። ናው Azure ማኔጅመንት ግሩፕን ይሄን ያህል ካየን Azure እንግዲህ ኦቨርቪው ሰጣችኋለሁ ማለት ነው ዛሬ። ኦኬ የመጀመሪያው ነገር ምንድነው? Azure ማኔጅመንት ኢንተርፌስ አለው። አሁን እንግዲህ በደንብ Azure ለመጠቀም የምትጠቀሟቸው ኢንተርፌስ አላችሁ። what does mean by ኢንተርፌስ? ይሄንንም በደንብ አንደርስታንድ ማድረግ አለባችሁ። በፕሮግራሚንግ ወይንም ደግሞ በዲቨሎፕመንት ኢንተርፌስ ማለት የምትጠቀሙበት ኢንቫይሮንመንት ማለት ነው። ስለዚህ ኢንተርፌሱ ምን እየተባለ ይጠራል? አንዳንድ ጊዜ SDK የሚባል አለ። SDK ማለት ሶፍትዌር ዲቨሎፕመንት ኪት ማለት ነው። ኢንተርፌስ ይባላል። ኢንተርፌስ ማለት የምትጠቀሙበት
ማለት ነው የምትጠቀሙበት ቱል ያንን ነገር አክሰስ ለማድረግ የምትጠቀሙበት ማለት ነው። ለምሳሌ የመኪናን አሁን በቅርብ የመጡ መኪኖችን ወይም ደግሞ አክቹአሊ አሜሪካ ውስጥ በሪሞት የማይሰራ መኪና ሬር ነው አይደል? አሁን የመኪና ኢንተርፌስ ምንድነው ብትባሉ አይዘር ኪ ነው ኦር ደግሞ ሪሞት ኮንትሮል ነው። እነዚህ በዚህ በኪ ወይም በሪሞት ኮንትሮል መኪናችሁን አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ አዥርን አክሰስ ለማድረግ አይዘር ስሩ ፖርታል አክሰስ ማድረግ ትችላላችሁ። አዥር ፖርታል የሚል አለ ኦር ኮማንድ ላይን አለ። ይሄንን ብዙ ጊዜ አናየውም ግን አሳያችኋለሁ እንዴት እንደምትጠቀሙ። ፓወርሼል የሚባል አለ። ኦኬ አዥር ክላውድ ሼል የሚባል አለ። አዥር ኤስዲኬ የሚባል አለ። በሞባይል መጠቀም ትችላላችሁ። እነዚህ ሁሉ አዥርን አክሰስ ለማድረግ የምትጠቀሙባቸው ቱሎች ናቸው። ኦኬ አዥር ፖርታል የሚባለው ይሄ ነው። ተመልከቱ። እዚህ ትመጡና ፖርታል ዳት ስትጽፉም ራሱ እንደዛ ብላችሁ ነው የምትጽፉት። ፖርታል ዳት አዥር ዳት ካም ትሉታላችሁ። ይሄ ማለት ነው። ይሄ ኢንቫይሮንመንት ልክ ይሄ የምታዩት ኢንቫይሮንመንት ምን እየተባለ ይጠራል ማለት ነው? አዥር አክሰስ ፖይንት ነው ማለት ነው። አያችሁት? ኢንተርፌስ ነው ማለት ነው። ከዚህ በኋላ ልክ እዚህ ከመጣችሁ በኋላ እንዴት ነው የምትጠቀሙት? አሁን ሾው ዩ ኦኬ። ይሄ ምን እየተባለ ይጠራል? ኢንተርፌስ ይባላል ማለት ነው። ኔክስት ዋን ምን አለን? ኮማንድ ላይን አለን። በተለይ ሊኒክስ ስትጠቀሙ ሊኒክስ ተጠቅማችሁ እንዴት ነው ኮማንድ ላይን የምትጠቀሙት የሚለውን በኋላ ላይ በደንብ አሳያችኋለሁ። ኮማንድ ላይን አለ። ሌላው ደግሞ ምን የሚላል? ፓወርሼል የሚባል አለ። ፓወርሼል የሚባለው ኮምፒውተራችሁ ላይ መታችሁ ፓወርሼል ሚል ብትመጡ ይሄው ማይክሮሶፍት ዊንዶውስ ፓወርሼል የሚል አለ። ይታያችኋል። እዚህ ጋር ይችን ክሊክ ብታደርጓት ይሄ ኢንቫይሮንመንት አዥር ጋር ኮሙኒኬት ማድረግ ትችላላችሁ፣ ግን ኮድ እየጻፋችሁ ነው። ኦኬ ይሄ ብዙ ጊዜ እንደው አድቫንስድ የሆኑ ሰዎች ካልሆኑ በስተቀር አክሰስ ለማድረግ አይቻልም። ስለዚህ ይሄ ምን እየተባለ ይጠራል ማለት ነው? አዥር ፓወርሼል እየተባለ ይጠራል ማለት ነው። therefore አዥር ፓወርሼል ማለት ይሄ ነው። the next one ምን አለን? ክላውድ ሼል የሚባል አለ። ይሄንንም ብዙ ጊዜ አንጠቀመውም፣ ግን ክላውድ ሼል የሚባለው የት ጋር ነው ያለው? እዚሁ ላይ አለላችሁ። ይታያችኋል። እዚህ ጋር ይችን ተመልከቱ። ክሊክ አድርጋት ክላውድ ሼል ይላል። ይታያችኋል። ክላውድ ሼል ይላል። እቺ ክላውድ ሼል የምትባለው አይችልም። እቺን ክሊክ አድርጋችሁ ከአዥር ጋር ኮሙኒኬት ማድረግ ትችላላችሁ። እቺን ክሊክ ስታደርጓት አይዘር የሊኒክስ ኢንቫይሮንመንት ክላውድ ሼል ይሰጣችኋል ኦር ደግሞ የፓወርሼል መጻፊያ እንደዚህ ጥቁር ስክሪን ይሰጣችኋል። ይታያችኋል። ባሽ ነው የምትፈልጉት ፓወርሼል ነው የምትፈልጉት ይላችኋል። ፓወርሼል ባሽ ማለት የጊትሃብ ብራንች ነው። ወደዛ ዲቴይል ውስጥ አንገባም፣ ግን እናየዋለን። ብዙ ጊዜ የምንጠቀመው ይሄኛውን ኢንተርፌሱን ስለሆነ ማለት ነው። ፓወርሼልን ክሊክ ብታደርጉት ልክ ቅድም የከፈትኩትን አይነት ኢንተርፌስ ያመጣላችኋል ማለት ነው። ሰብስክሪፕሽናችሁን ትነግሩታላችሁ። ዩ ካን ክሬት ስቶሬጅ ትሉታላችሁ። ስቶሬጅ መኖር አለበት አክሰስ ለማድረግ። ይህንን የምትሰሩበት አንደኛው ሜካኒዝም ነው ማለት ነው። ብዙ ጊዜ ግን ብዙ ካምፓኒዎች የምንጠቀመው ይህንን ኢንተርፌስ ስለሆነ ፖርታሉን ነው የምንጠቀመው ማለት ነው። ኖት ኦንሊ ዚስ ኤስዲኬ ያለው ሶፍትዌር ዲቨሎፕመንት ኪት ለምሳሌ እንበልና እንትንን ተጠቅማችሁ ምንድነው ስሙ ቪዥዋል ስቱዲዮን ተጠቅማችሁ ኦር ፓይተንን ተጠቅማችሁ አክሰስ ማድረግ ትችላላችሁ። ይሄ እነዚህ ኤስዲኬ ይባላሉ። ሌላው በሞባይላችሁ አክሰስ ማድረግ ትችላላችሁ። አፕ አለ፣ ሞባይል አፕ አለ፣ የአዥር አፕ ማለት ነው። ምንድነው የምታደርጉት? አዥራችሁ ለምሳሌ እንበልና ዛሬ ሴት አድርጋችሁታል 500 ብር በላይ እንዳይሄድ 500 ብር ሊበልጥ ነው ቢላችሁ አክሰስ የምታደርጉበት ኢንተርፌስ አለው። ያ ሞባይል ኢንተርፌስ እየተባለ ይጠራል ማለት ነው። therefore ስትጠየቁ አዥርን አክሰስ የምናደርግባቸው ኢንትሪ ፖይንቶች ወይም ደግሞ ኢንተርፌሶች ምን ናቸው ብትባሉ አንደኛ አዥር ፖርታል ትላላችሁ። አዥር ፖርታሉ ማለት ይሄ ማለት ነው። see this is the Azure Portal። አዥር ፖርታልን አክሰስ ለማድረግ ምንድነው የምታደርጉት? portal.azure.com ብላችሁ ትገባላችሁ ማለት ነው። ዜን portal.azure.microsoft.com ብላችሁ ማለት ነው። ይሄው እዚህ ጋር ልክ እንዳለው ማለት ነው። portal.azure.com ትሉታላችሁ። ኦኬ አለበለዚያ ደግሞ azure.com ብላችሁ ብትመጡ አውቶማቲካሊ ያስገባችኋል ማለት ነው። portal.azure.com ብላችሁ ስትመጡ ይሄ ምን እየተባለ ይጠራል? ይሄን ፖርታል ይሰጣችኋል ማለት ነው። ጉድ the next one ምንድነው? CLI ያለ ብዬ ነግራችኋለሁ። PowerShell እና CLI ማለት ነው። ይሄ ኮመን ላንጉዌጅ ኢንተርፌስ ነው የሚባለው CLI ማለት ኦኬ። እና ይሄ አለ፣ በዚህ አክሰስ ማድረግ እንችላለን ኦር በፓወርሼል። ብዙ ጊዜ ግን ስለማንጠቀመው ይሄ አድቫይዝ አይደረግም። ግን አድቫንስድ የሆነ ስራ ስትሰሩ ኩዊክ የሆነ ነገር ለመስራት ከፈለጋችሁ እሱን መጠቀም ትችላላችሁ ማለት ነው። ሌላው ክላውድ ሼል የሚባለው ነው። ክላውድ ሼል የሚባለው ደግሞ ቅድም የነገርኳችሁ አዥር ላይ ከገባችሁ በኋላ ይችን ነገር በመንካት ክላውድ ሼል ሁለት ፓርት አለው። አይዘር ባሽ ኦር ደግሞ ፓወርሼል ተጠቅማችሁ ማለት ነው። ክላውድ ሼል ስትጠቀሙ ግን ስቶሬጅ አካውንት መፍጠር አለባችሁ። ምንድነው ስቶሬጅ አካውንት የሚለውን ስቶሬጅ አካውንት የሚል ራሱን የቻለ ቻፕተር ስላለን እሱ ላይ ስንመጣ አሳያችኋለሁ ማለት ነው። ጉድ ናው እዚህ ጋር እንደምታዩት አዥር ኤስዲኬ ደግሞ የሚባለው ስትፈልጉ ጎ የሚባል ፕሮግራሚንግ ላንጉዌጅ አለ። በሱ መሄድ ትችላላችሁ። PHP መጠቀም ትችላላችሁ። ዳትኔት መጠቀም ትችላላችሁ። ጃቫ፣ ፓይተን እነዚህ ሁሉ ፕሮግራሚንግ ላንጉዌጆችን ሰፖርት ያደርጋል። ዳትኔት ላይ ገብታችሁ ዌብሳይት ሰርታችሁ ዌብሳይታችሁን ቀጥታ ከአዥር ጋር ማገናኘት ትችላላችሁ። እሱን አሳያችኋለሁ። ምክንያቱም ዌብ አፕ የሚባል ራሱን የቻለ ኮምፖነንት ስላለን ማለት ነው። ይሄ አዥር ኤስዲኬስ እየተባለ ይጠራል ማለት ነው።
ሞባይል ከሆነ ደግሞ ይሄው ሞባይል ነው። ምን ለማድረግ ነው የሚጠቅመን? ሞኒተር ያደርግላችኋል፣ ኩዊክሊ ዳያግኖስ ያደርግላችኋል። ኤኒ ኩዊክ ፊክስ ከፈለጋችሁ አጀር ዳውን ቢሆን ኦር ዋትኤቨር ኤረር ቢኖረው ይሄው እዚህ ጋር እንደምታዩት ማለት ነው ኤረር አላችሁ ይላችኋል፣ ዋርኒንግ ይነግራችኋል። ይሄ ሞባይል አፕ ነው። ለአይፎንም ለአንድሮይድም አለ። እሱን ረን መጫንና ረን ማድረግ ትችላላችሁ። ዜን ኮማንዶችን ሲምፕል የሆኑ ኮማንዶችን ረን ማድረግ ትችላላችሁ። ብዙ ጊዜ ይሄን እንጠቀመው ዴርፎር የምንጠቀመው ማለት ነው አዙር ፖርታልን ነው ማለት ነው። ናው let me stop and then I will go directly to the demo ማለት ነው። ኦቨርቪው ሰጣችኋለሁ። አዙር እንዴት ነው የሚሰራው እያንዳንዷን ብሎክ ኤክስፕሌን አደርግላችኋለሁ። ከዛ በኋላ ቨርቹዋል ማሽን ክሬት እናደርጋለን። እንዴት ነው ሪደንደንሲ ዞን ክሬት የምናደርገው፣ ሎድ ባላንሲንግ እንዴት ነው የምናደርገው፣ ሎድ ባላንሲንግ ማለት ምን ማለት ነው የሚለው ዛሬ ኤክስፕሌን አደርግላችኋለሁ ማለት ነው። let me stop